ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ሸገር ታይምስ ሚዲያ ነው። ሸገር ታይምስ ሚዲያ በሸገር ስብጥር መሰናዶ የተለያዩ ባለሙያዎችን በማቅረብ ከእናንተ ጋር እናገናኛለን። ባለሙያዎቹ በስራዎቻቸው በህይወታቸውና ለሀገራቸው ወይም ደግሞ በሚሳተፉበት ኢንዱስትሪ ምን አይነት አበርክቶት እንዳሉና ሌሎችንም ጉዳዮች እያነሳን ቆይታ እናደርጋለን። ዛሬ በሸገር ስብጥር በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የራሱን አሻራ ያሳረፈውን ወይም ደግሞ ትልቅ ስራን ሰርቶ አንጋፋ አርቲስቶችን ያወጣውን ኤልያስ መልካን ወደ እናንተ ለማቅረብ ይሄው ስቱዲዮ ተገኝተናል። ኤልያስ መልካ አቀናባሪ ብቻ አይደለም፣ ኤልያስ መልካ ገጣሚ፣ ዜማ ደራሲ እንዲሁም ፕሮዲውሰርም ነው። ኤልያስ ዛሬ ስለ ሙዚቃ ህይወቱ፣ አጠቃላይ አሁን ስላለበት ማናቸውንም ጉዳዮች እያነሳን ከሱ ጋር ቆይታ እናደርጋለን። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ላይ እንግዲህ መጥቼ ነው ዛሬ እዚህ ስቱዲዮ ተገኝቼ። በጣም አመሰግናለሁ ላይ ይህንን እድል ስለሰጠኸኝ። ያው ብዙ ስራ አለብህ ይታወቃልና አንዳንድ ወሬዎችን እናውራ እስኪ። አንዳንድ ጉዳዮችን እያነሳን ጨዋት ሞር በሙዚቃ ላይ ነው የምናነሳውና በዚህ የሙዚቃ ኢንዱስትሪ አንተ የገባህበት ሰዓት ይታወቃል። አንተ ከገባህበት ሰዓት ጀምሮ ያለው እስካሁን የሙዚቃው ኢንዱስትሪ እድገት ምን ይመስላል? ከዚህ በኋላ ወጣት ትውልድ እንዴት አድርጎ ይዞት የሚሄድ ይመስልሃል? ምን አይነት ተለመዱ ነገሮች አሉ? ምን አይነት መቅረት ያለባቸው ነገሮች አሉ ብለህ የምታስባቸው በሙዚቃ ኢንዱስትሪ እስኪ እናውራ። ያው እኔ ከገባሁ ብዙ አጋዥ ነገሮች መጥተዋል። ያው ቴክኖሎጂውን ያግዘን መግነገና በኮምፒውተር ነው የጀመርነው። ስለዚህ ቴክኖሎጂውን ያግዘናል። ስለዚህ ሙዚቃ መስራት ድሮ ከባድ እያሆነ የምትፈልገው ሙዚቃ ሞክረ ድምፁን መስማት መቻል። ድሮ አራት አምስት ሰው ሆነ ተጫወተ ካሁነ በመስማት ትቸገራለ። ምክንያቱም ቤዝን ሚዝል ያስፈልጋል፣ የሆነ ሚዝል ያስፈልጋል። ያን ጊዜ በኪቦርድ የመጣ ቢሆንም ግራሞር ሲምፕል በኮምፒውተር ሲምፕል የምትፈልገው እንዲዞ ሞክርበት ነገር መጥቷል ማለት ነው። ስለዚህ ቴክኖሎጂ በራሱ በደንብ ያግዘዋል ሙዚቃውን እንዲያድግ። ተናለም ቴክኖሎጂም ደግሞ ለማግኘት ብዙ ከባድ እያልሆነ በትንሽ ወጪዎች ጥሩ እቃ ታገኛለህ። ብዙ ነገር የሚሰራ እቃ ታገኛለህ። ኮምፒውተር አለ፣ ሶፍትዌሮች እንደዚሁ። በተለይ ኢትዮጵያ ውስጥ አፍሪካ ውስጥ ስምክራክ የተደረጉም አሉ፣ ያው ህጋዊ ባሉ ግን በቀላሉ ይገኛሉ። ስለዚህ በዚህ አፍሪካ ውስጥ ላሉ እንትኖች ሲምፕል ሆኗል። ስለዚህ ከእድገቱ ዋናው ቴክኖሎጂ ማደጉ እንደዚህ እንትን ማድረጉ በጣም አስተዋጽኦ አለ ማለት ነው። በተረፈ አድጓል ሙዚቃ በደንብ በጥሩ መንገድ ነው ያደገው። ጥራቱ ጨምሯል። ያው የሚተቹ ሰዎች ቢኖሩ ሙዚቃ የድሮ ቀረማ ሰዎች እንዳሉ ቢሆን ይሄ እንሱን አልደግፍም። ሙዚቃ በጣም ጥሩ ሰዓት ነው ብዬ ነው የማስበው። ብዙ ሙዚቃ ይሰራል። ከድሮ ሙዚቃዎችም የማይረቡ ሙዚቃዎች አሉ፣ ደግሞ እስካሁን ይዘለቁ አሉ። ከአሁኑ ሙዚቃዎችም ደግሞ ገና አልቆሙ፣ ድረስ እንደሚሄዱ የማይታወቁ ግን አሁን በደንብ እየተሰማ ያሉ ሙዚቃዎች አሉ። የአሁኑ ዘመን ሙዚቃዎች ሰው አድጓል ብዬ ነው የማስበው። ሰዎች ግን የድሮ ሙዚቃ ድሮ ቀረ ለማለት የሚያነሳሳቸው ምን አይነት ነገር ተጨባጭ የሆነ ነገር ይዘው ነው? ዛሬ ሙዚቃ የለም ሙዚቃ ድሮ እንጂ ሊሉ የሚችሉበት ጉዳይ ነው። እኔ ሰው እያባዘ ይመስለኛል። በጣም ብዙ ጊዜ ሁሌ ያለፈ ነገር ማድነቅ አለ። ያ ደግሞ የሚያሳስብ ነገር አለ። ለምሳሌ ብዙ አመት አብሮ የነበረው ሙዚቃ አለ። ብዙ አመት የሆነ ሙዚቃ የዘለ ድምፅ አንድ ቆንጆ ሙዚቃ ሲሆን ብዙ አመት አብሮ ይቆያል። ስለዚህ ከሱ ጋር የምታባዘ ሙዚቃ ሊኖር አይችልም። አብሮ ያደገ ነው፣ አብሮ ትዝ አለው። በብዙ ነገር በተነካካ ሙዚቃ ስለሆነ ከብሩ ጋር አዲስ ሙዚቃ በጣም ቆንጆ ሙዚቃ ቢመጣም ይህም ደግሞ በኋላ ጊዜ ይፈልጋል። ለዚህ ጀኔሬሽን ነው ይኛው ደግሞ ስለዚህ የአዝታ ተያይዞ አንዱ ሌላን ዘፍ ጋር እና የኛን ዘፍ ማበረበር ከባድ ነው። ስለዚህ ያኛው ቆንጆ ዘፈን ስለሆነ ይሄ ደግሞ ቆንጆ ዘፈን ስላልሆነ ይመስላል። ግን በእንደዚያሽ ነው። ከድሮ ዘፈን ጋር ምንም ምነት የሌላቸው ልጆች አሉ። ለምሳሌ ግድ የለውም በቃ አያቆም ዘፈኑም አይፈልገውም ያንን ዘፈን የሚሰማ ልሟል። ስለዚህ እንደየጊዜው ሰው በየጊዜው እንትናለ ነገር በተለይ በጋዜጦች ሲያወዳድሩ ሁሌ የድሮ አድናቂ መሆን ልክ እንደ እንትን ነው የሚያዩት፣ እንደ እውቀት እንደ ሙዚቃ አዋቂ ልክ የድሮ እንትን ተማሪ ና ሽማግሌዎች ማድነቅ የድሮችን ማድነቅ ልክ እንደ እንትን እንደ ክላስ እንደ አዋቂነት ነው የሚያዩት። ግን እሱ ትክክል አለ። ብዙ በጣም የማይረባ ሙዚቃ አለ። በጣም የቀረ እዛው ተሰናክሎ የቀረ ማንም ያልሰማው በጣም ብዙ የማይረባ ሙዚቃ አለ። ግጥሞቹ ፈኒ፣ ዜማዎቹ የማይረቡ
ግን በዛ ልክ ደግሞ ሾልኮ ይመጡ በጣም ትልቅ በጣም ደግሞ ዘመን የማይሽራቸው ጥሩ ዘመኖች አሉ። በዚህም ዘመን ደግሞ ዘመን ያቻቻቸው ገና አልታወቋሉ፣ ገና እየተሰሙ ነው። ገና ተሰርተው ህዝቡ ላይ እየተሰሙ ናቸው፣ አልቆሙ። ስለዚህ የዚህ ዘመን ጥሩ አለ፣ የዛ ዘመን ጥሩ አለ። ስለዚህ አባዜ ነው አስተያየቱ፣ የአባዜ ነው በጣም አዎ። የዚህ ዘመን ደጋፊ ነኝ። ወጣት ትውልድስ አሁን ወደ ሙዚቃ ኢንዱስትሪ የገባዋልና ነገ ላይ ተስፋው ምን ይመስላል? እንደው መተንበይ ብንለው ይሻላል፣ እንደው ነገ ላይ ምን አይነት የሙዚቃ ኢንዱስትሪ ይኖረናል ኢትዮጵያ? ምን አይነት አሁን በጣም ደስ የሚለው በጣም ሙዚቃ ሙያ ውስጥ ዛሬ ድፍረት ያስፈልጋል። አዲስ ነገር ስትሞክር ይሄ ነገር ህዝቡ ይሰማዋል ወይ? ከዚህ በፊት እንደዛ ነገር ተሰርቶ ላይሞከር ይችላል፣ ግን ስትሞክረው ደፈስ ሞከረው እንግዲህ አዲስ ነገር የምታመጣው ሙያኖቹ ልጆች በጣም ገፋዎች ናቸው። የሚነኩት ነገር ከዚህ በፊት ኢትዮጵያ ገበያ ውስጥ ተሽጦ የማያውቅ ማንም ሰው ደግሞ ሞክሮት የማያውቀውን አይነት ሙዚቃ ይሞክራል። ከዛ ደንግጦ በጣም ሰው ደግሞ ተቀባይነት ያገኛል። እና በጣም አሁን ጀኔሬሽን በጣም ፍሪ ነው፣ ደፋ የፈለገውን ይሞክራል። ምንም አይነት ነገር ለመሞከር ክፍት ነው። ስለዚህ እኔ አሁን ትውልድ በተለይ ትንሾቹ ልጆች ሙዚቃ ላይ በጣም ንቅት ያሉ ናቸው። አንደኛ ይገባቸዋል፣ ቴክኒካሊ በጣም ጎበዞች ናቸው፣ ደፋሮች ናቸው። ይሞክራል አንድ ነገር ሙዚቃ ለማድረግ በቃ ማ ችግር የለበትም። ሆነ ሙዚቃ ያርጎ ያመጣላል ማለት ነውና ያው ጀኔሬሽን በተለይ በጣም ተስፋ ያለው በጣም ብዙ ልጆች ተስፋ ያላቸው ናቸው። ያው በሙዚቃ ቢጠቀሙ ጥሩ ነው፣ እሱ ስርዓቱ ሲተካከልላቸው ማለት ነው። ምክንያቱም ማያቸው ነው በጣም ሙዚቃ የሚሸጥ ነገር ነው፣ ሰው የሚሰማው ነገር ነው፣ ሰው የሚጠቀመው ነገር ነው። በትክክል በእውነትም በፌር በሆነ መንገድ ተጠቃሚ የሚከፍልበት ከሆነ የተጠቀመውን ያክል እየሰልፋል ሰው አንተ በሙዚቃ ይደሰታል። ኢትዮጵያ ህዝብ ለሙዚቃ ግን አይከፍልም። በጣም እንደዚያ ባህል ነው ያለው። ኢትዮጵያ ህዝብ ሙዚቃ ያወዳል ግን አይከፍልም። በቃ ኮፒ አድርጎ ምናምን ነው የሚሰራው። እና ይህን ነገር ፌር አድርጎ ማድረግ ከተቻለ በጣም ሙዚቃ የሚፈለግ የሚሸጥ ልጆቹም በጣም ተስፋ አላቸው። በጣም የሚበረታቱበት የፈለጉትን እቃ እየገዙ የሚሞክሩበት ነገር ነው ብዬ ማስብ። ያው የልፋታቸውን ዋጋ ማግኘት አለባቸው፣ የድካማቸውን። ህዝቡ መሀል ያለው ልማድ ይሄ በጣም በጣም ነውር የሆነ ነገር በጣም ኢትዮጵያ ሙዚቃ እንደመረዱ በዛ ልክ ደግሞ በነፃ ነው የሚሰሙ። እንደዛ ማድረግ የለበትም። የሰው እንደ ንብረት ማየት አለበት። እሱ መስተካከል ከተቻለ በህግም ህግ ማስከበር ከተቻለ። እስኪ ወደ ኋላ እንመለስበታለን። የሙዚቃ ማህበርን ሮያሊቲን የአውታርን ጉዳይ ስለምነሳበት የአርቲስቶቻችንን ጥቅም ከጥቅም አንጻር ያለውን ሂደት እናየዋለን እሱም በኋላ ላይ። ኤልያስ፣ በሙዚቃ ስራዎች በበርካታ አልበሞች ጀርባ ወይም በርካታ የሙዚቃ አልበሞችን ሰርተ ለአድማጭ አድርሰሃል። እንግዲህ እነዚህ የሙዚቃ አልበሞች በቅንብር ብቻ አይደለም የምናውቀው፣ ግጥም አለህበት፣ ዜማዎች አሉ። በአጠቃላይ ምን ያህል ስራዎችን ተደራሽ አድርጌያለሁ፣ አድማጭ አድርሻለሁ ብለህ ታስባለህ? ምን ያህል ስራዎችንስ በቅንብር እንደው ቁጥሩ የሚታወቅ ብዬ ነው። እንግዲህ በካሴት ለመቁጠር የምችለው በግምት ካሴት ለመቁጠር አስቸጋሪ ነው። የሆነ ካሴት ላይ ሙሉ ካሴት አትሰራም። ስድስት ዘፈን ይሆናል። የሆነ ካሴት ደግሞ ሙሉ ካሴት ይሆናል። እንደዚህ ሙሉ የምትላቸው በቃ ዝም ብሎ በሙሉ ሲታሰብ አርባ አካባቢ ካሴቶች በቅንብር እያንዳንዳቸው እንግዲህ ውስጣቸው ዝም ብሎ አስራት ቢይዝ እያንዳንዱ ካሴት አርባ አስራት ያላቸው እንደዛ ይዘረምትኛል። አልቆጠርኩም። ቁጭ ብለህ መቁጠር ያስፈልጋል። ብቻ ከአርባ በላይ ይሆናል ስራ ይሰራል ይመስለኛል። ግማሽስ ግማሽ ቅንብር ላይ ምን ያህል ይሆናሉ ብለህ ታስባለህ? እነዚህ ለማምሬ ነው እንግዲህ። ዝም ብለው ማህበራዊ ነገሮች የሚሰሩ አሉ። የትራፊክ ጉዳይ ምናምን፣ ጤና ጉዳይ፣ የከተማ ልማት ምናምን ብዙ አለ። እነዚያ እነዚህ ነው የሀት ቆጥር የጤና ንጉስ ሀት ቆጥር እንግዲህ አለሞችን ይሰራል። ባዘው የኤችአይቪ ምናምን እንትን ማስተማሪያ ማስታወቂያዎች ክልል ለምሳሌ የኢትዮጵያ ስጋ ምናምን ለማለት እነዚህ ነገሮች ይሰራሉ፣ ብዙ ይሰራሉ። እነዚህ ያው ትርፍ ናቸው። ዋናው እንደ ስራ ሙዚቃ ገበያ ላይ ምድ አርባ አካባቢ ይመስሉኛል። አርባ አልበም
በግጥምና በዜማስ? በግጥምና በዜማ ከቁጥሩ በላይ ላንተ የተለዩ የምትላቸው ስራዎች የትኞቹ ናቸው? እንደው ግጥም ስለያ በቀላል ለሚገባት ከመጀመሪያም ቀስ በቀስ አልልም ቃል ይሄን ባስብበት ይገባል። ነው ግጥሞቹ ምንም ያን ብራም ወላላቸው ያው ግን ያን ከዛ ግጥም ያኛ ግጥም ልጅ ነው ያን የሚቀል አይደለም። ወጭኛን ያን ግጥም በጣም አስብበት ነው ከተንሰ በጣም ጭነቃለሁ። ረጅም ሰሰና ደግሞ ምጽፈው የአመለካከት የማምንበት ነው። ከዛ ደግሞ ጥቅም ጥቅም የሚሰጥ ፐርሰናል ደግሞ ሰዎችን ይመለከታሉ። አሁን ለማይ በእንደም አንዳንድ ሰው በማስ ሀገር ይባን ከምን ፐርሰናል ባይሆን ይሻለኛል ማለት ነው። ፐርሰናል ሰዎች ብዙ ቤት ቁጭ ብለው አገር ያገር አትችልም ሰዎች አሰሙ በሀገር በማስ የሆነ ቦይስ የሆነ ሰው ሲሰበሰብበት ቦታ ወይ ሚዲያ ላይ ካለ በስተቀር ስለ ሀገር ብዙ እንትን አታዩም። ፐርሰናል ወይም ላይፎች ናቸው እንደውም ሀገር የሚመስሉኝ ማለት ነው። ፐርሰናል ሰው ከሚስቱ ጋር ያለው ግንኙነት ከጓደኛው ጋር ከወንድሙ ጋር ከእናቱ ከአባቱ ከጎረቤቶቹ ጋር ይህ ያለው ግንኙነት ላይ እነዚህ ቦታ ያሉ ቅናቶች፣ ሀሜቶች ወይ እዚህ ጋር ያለው ታማኝነቶች፣ እዚህ ጋር ያለው እውነተኝነት ውሸት፣ እዚህ ጋር ያለው ትዕግስት ጉዳይ፣ እዚህ ጋር ያለው የፍቅር ጉዳዮች እነሱ አካባቢ መረካከል በጣም ደስ ይለናል። እንዴ የሁላችንም ላይፍ ስለሆነ ማለት ነው። ስለዚህ እያንዳንዱ ዘፈን አንጂ እያባራ እንጂ ስለ ሴት ብቻ ብለ የሚያወራ ነው። ወንድም ለዳ ወንድም ራሱ የብዙ ይሰማዋል፣ ሴትም ለራሷ ያሰማዋለች። ግን ሰውዬ ወይ ሴቷ ዘፋኝ የሚወዱትን ሰው እየመከሩ እንደሆነ ይታሰባል። ለምሳሌ የሆነች ዘፋኝ የምትወደው ባሏን ስትመክረው ውስጥ ባሏን እየመከረች አንተ ትሰማለህ። እሱም የሚወዳት ሚስቱን ሲመክራት ማለት ነው። ስለ አቤታችንም ሊሆን ይችላል ደግሞ ታገሽ ሊሆን ይችላል። ግን እሷን ሲያወራት አንተ ትሰማለህ። ሶ የህዝብ አንድ ጉዳይ ብቻ አይደለም ጽሁፉ። ስለዚህ ግጥሞቹ በጣም አስቤበት ነው ከጀርባው ብዙ ሰው የሚመለከት ነው ብዬ የማስበው። ከዛ ደግሞ ይህም የሚመለከት የሚሆኑ ማድረግ ብዬ በደንብ የተማርኩበትን ነው። ዝም ብዬ ምክር አልመክርም፣ ግን በጣም የተጠቀምኩበት እና ደግሞ በጣም ጥሩ ነው ብዬ ያሰብኩት ወይ ያሳሰበኝ ነገር ነው የምጽፈውና ግጥሞቹ ላይ ያንን ግጥም በጣም አስቡበት ነው። በጣም ነው ዘፈን ይገርማል። አንድ ዘፈን ጽፎ ለምገብስ ዘፈን አጭር ነው እንደሆነ የምታየው ወደም ትልቁ ጉዳም ውስጥ ደቂቃ ወይ አራት ደቂቃ ከምናምን ነው። ዝም ብሎ ስድ ግጥም ቢሆን የፈለግከውን ትጽፋለህ። ገጽ የገለጽ መጽሐፍ ነው። እዚህ ላይ ግን ታይም አለ፣ ዜማ አለ። ዜማ ይገድማል። በቃ የሆነ ሰዓት ላይ ዜማው ያልቃል። ስለዚህ በዛ ዜማ ስልጣን ስር ስለሆነ ብቻ ነው እዛ ውስጥ የምትለውን ብለህ የምትናገረውን ትላለህ። መጨረስ አለብህ ሀሳብን ክሊር አድርገን። ስለዚህ ደስ ይለኛል ጨዋታውም፣ ግን ደግሞ የስቴንት በደንብ አስቤ ምሳ ከዚህ በጣም ብዙ አስብበታለሁ። ቃላቶችን በጣም አስብባቸዋለሁ። ዝም ብዬ አልጽፍም፣ ቃል አስቤበት ነው ጽፎ እንደዛ። ምን ያህል ስራዎች ሆኑ ብለን እንደምንደው በተለይ ከተወሰነ ሊ አብዛኞቹ ነው የምጽፋቸው ኦልሞስት 80% ዳፍስ ነው ማለት ነው። እሱን ከተወጣ ቀሌላ ጊዜ ደግሞ እስኪጽፍ ድረስ አንተ ታግዘዋለህ ማለት ነው። ስለዚህ እንደዛ ሲሆን የአቬሬጅ አሪፍነት ወጥቷል። እንግዲህ በቅርብም ከኤልያስ ስቱዲዮ ይወጣል ወይም አለ ልዑል ኃይልን ማለት እንችላለን።
እንደሱ በቅርቡ አልቀው ለገበያ ለአድማጭ የሚደርስ ምን ያህል ስራዎችን ይጠብቃሉ? አሉ በጣም ቆንጆ ነው ልጅቻለሁ። ምን ያህል አሉ አሁን እየተሰሩ አሉ? አሉ ወደ 15 አሉ። አልበም? አዎ አሉ። ምን ነው አሬስቲጅ ናቸው። አሁን በቅርብ እንኳን ያው አለ አለ ታዲያ ሲባላል ቆንጆ ካሴት ነው እሱ። ግን ከሉል ቀጥሎ መውጣት ነበረበት። የኛ አውታር አፕሊኬሽን ጉዳይም እንደዚህ የጊዜው ትንሽ ወርከፍ ከፍ ብሎ እንደዚህ እንትን ፕሮብለም እንጂ ሬዲ ነው። አሁን ቆንጆ አለ ነው። ሌሎችም አሉ አመለቴኒ እንደመሰሉ ልጆቹ አሉ። ወደ 10 ምናምን አሉ። 10 ምናምን ስራዎች አሁን እንጠብቃለን ማለት ነው። ከኤልያስ ስቱዲዮ 10 ምናምን ባንድ የታለ ሳይሆን ወረፋ ያዛል የጨረስኳቸው ናቸው። ኦልሞስት ማስተር ሊወጡ አካባቢ ደርሰው ደርሰው ጫፍ ጫፍ ደርሰው ባለፈው አመት ስለታመንኩኝ አቁሚያቸው ነበረ። ከዚህ አንዳንዶች ግን ጨረሻቸው። በጣም ትንሽ ነበር የቀራቸው። እነሱ ትንሽ ካርጎ ያውቃት ነው ደርሱ አሉ። አብርሃም ሸለይ በአለም ደረጃ ነው። አብርሃም ሸለይ ጋር ግማሹን ካሴት ነው የሰራው፣ ግማሹን ሚኪ ጋር ነው የሰራው። ሚኪ አይሉ አብርሃም ሸለይ ማለት ነው። ታሪክ አሉ ማክሮኛቸው ገና ሲወጡ ነው የምታውቋቸው። እኔ ጋር እንደምታዩ ልጅ አብዛኛው ዘፋኝ ሲወጣ ነው። ሌላ ግን አታውቀውም ነበር። ሲወጣ ነው የምታውቀው። ስለዚህ እኔ ጋር ዘፋኝ ሲወጡ ነው የምታውቃቸው። ሳገፍት ገበሬ ገበሬ ብዙ ምን ብዙ አዲስ ልጆች ነው ይዘን ተመጣጣኝ። ኤልያስ የሚታወቀው በዚህ ነው። ስም የተከሉ አርቲስቶቻችን አሉ፣ ትልቅ ታሪክን አስቀምጠው ያለፉም አሉ ስራዎቻቸውና እንደዛ እንጠብቃለን። እንግዲህ ከአስራ አምስት ውስጥ ኤልያስ እንደሚባለው አንድ ስራ ለመስራት 5 አመት ይቆያል አንተ ስቱዲዮ ውስጥ። እውነት እናያዘው ይሄን ነገር በብዙ ምክንያት ነው የሚቆየው። አንዳንድ ጊዜ 4 አመት 3 አመት ግን ሚኒመም ለምሳሌ አንድ ወር የቆየ ማለ የግዳይ እና የእንትና በጣም ሰው እንደዘጋ አስተሰለ ያደርገኝ በአንድ ወር በቃ በቃ ምናምን ያደርገኝ። ማስታወሰው በ27 ገብቼ በ27 ወጣ ሲል በአንድ ወር ውስጥ ገባ። ጨርሶስ ነበር የመጣው። ዜማውንም ጨርሶ ጣጣም ጨርሶ ስለመጣ አትቸገርም። ስለዚህ በአንድ ወር ጨረስን ማለት ነው። የደም ብዙ አልቆየም ከዚህ በፊት ማለት ነው። አጫጭር ጨርሶ ከመጡ ያልቃል። አንዳንዴ ግን ዘፋኝም እስክታገኘው በመስተሩ ሲገኝ ነው የሚቆያል። አንዳንዴ ሳታስበው ነው የሚቆየው እንደዛ። አንዳንዴ ደግሞ በእነሱ ምንት ነው ሬዲስ አሁን የሚመጡት በተለይ የሆነ ጊዜ ታዋቂዎቹ ሬዲስ አሁን ይመጡና እዚህ ዝም ብለው ወረ ሆይ ዝም ብለው ቀን ይቆጥራሉ ማለት ነው። ገብቷል። አንድ ዘፋኝ ልክ ሲጨርስ ያስታውቃል። ቶሎ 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 ደውልላሽ ምናምን ያን ያልቃል። ባይዘወይ አንድ ሌሊት አንድ ሙዚቃ አልቃል። በቃ ጣጣውን ጨርሶ ግጥም፣ ዜማም አቀቅምበት ሚክስ ምን ነው ያልቃል። በአንድ ሌሊት ደግሞ ቢበዛሽ ሁለት ሌሊት አምስት ሌሊት ስጅብ ተደርጓል። በተረፈ ከዚህ በላይ አስቱ እንግዲህ አንድ ካሴት ጋር 12 ዘፈን 12 ቀን ሲያድር እዚህ ይጨርሳል ማለት ነው። በቃ 24 ቀን ገባ። የሁሉ እግዚአብሔር ነው። ማከለ ግን የሚፈጠሩ ክፍተቶች አሉ። ገበያ ያስታፈራል። ጋና ለምሳሌ ወይ ደግሞ ዘፋኝ በጣም ጥሩ ነው የሚዘፍነው፣ ግን አዲስ ነገር የለውም። አዲስ ነገር የለም። በቃ የሚያስደነግጥ ነገር አታጣበታለህ። ካሴቱ ትፈራለህ። ካሴቱ ልጅ ምን ጋር እንደምታደርገው ታስባለህ። ስህተት የለውም ካሴቱ፣ ግን ምን የሚያስደነግጥ ነገር ደግሞ ታጣበታለህ። ከዚ በኋላ የምታርመውም ነገር የለም። ምን ለድል አድርገው እያልክ በጣም ትጨነቃለህ። ስለዚህ አንድ ካሴት በተለይ ወጥቶ ሲወድቅ መሰማቱ ሲቀንስብህ እጅ ያለው ካሴት ያስፈራል። ምን ችግር እንዳለው ማወቅ አለብህ። ስለዚህ እንደዚህ እንደዚህ ሲሆን አንድነት ይይዘዋል። እንደዚህ እንደዚህ ሲሆን ይቆያል ማለት ግን አብ ልክ ነው። 4 ዓመት አካባቢ አሁን ይፈጃል። አብዛኛው አንድ አርቲስት ባለፈው ከነጋ ቆይታ አድርጎ ነበርና ስለ አንተ እያወራን ስለ አንተ ስራዎች እያወራን ሙዚቃ ሁለት አይነት ነው አለ። በሱ አባባል ከፈለው አንደኛው ከተሰራ በኋላ ወተት የሚሆን ስራ አለ አለ። አንደኛው ደግሞ ወይን ነው የሚሆነው አለ። ወይኑ በቆየ ቁጥር እየጣፈጠ የሚመጣ ነው። የኤልያስ ስራዎች ከወይን ውስጥ የሚመደቡ ናቸው፣ በቆየ ቁጥር የሚጣፍጡ ስራዎች ናቸው አለኝ። እንዴት ታየዋለህ?
በጣም ደስ ይለኛል። ለዛ ቢሆን ደስተኛ ወይም ቢሆን ይህንና አንዳንዴ ወይም በጊዜው ሳይሰማ በጊዜው ሳትደመጥ ትቆይና ከከሰርክ በኋላ ተስፋ ከቆለት በኋላ ይኖራል። ብዙ ጊዜ ዘፋኞች ሞራላቸው ይነካል። እንደዚህ ሲሆን ከዚህ በፊት ብዙ አስታውሳለሁ። ዘፈኑ ወጣ ዘፈኑ ወጥቶ መሰማት በሚፈለግበት አልተሰማም። ስለዚህ በቃ የልጁ ቀደም ገጠ ዘፋኙ ሞራሉ በቃ አንት እያየ ቆይቶ ራሱ ጊዜ ደግሞ እየተነሳ ለማለት ነው። እና ጉልበት ይበታተናል። እንደ አንዳንዴ ግር ብሎ ሁሉም ሰው ሲወድልህ ሁሉም ሰው በአንድ ሲሰማው ኮንሰርቱ ምናምን ማለት ግር ብሎ ይመጣል። ገንዘብም በዛ ልክ ትሰራለህ። አንዳንድ ግን ጉልበት ይበታተናል። አንተ መሰማዊ የሆነ ጊዜ ነው። ከዛ አንተ መሰማ በዚህ አስፋሰም ያልነበረም ብቻ የሚሰማው ሌላ ጊዜ እሱ ይሰማዋል። ከዚ እንደዚህ ጉልበት ይበታተናል። አንድ ላይ እቅድ አታወጡበትም ከሴቱ ላይ መጨረሻ የሆነ ጊዜ እንደዚህ አይነት ተብሎ እንዲህ የሚደረግ እና ብዙ ጊዜ የዋይ እንትን ለገንዘብ ብዙ እንትን አይደለም፣ አትራፊ አይደለም። አለም አዎ፣ ግን እንደ ታሪክና እንደ ስራ እና ደግሞ እንደ ዘለቀታዊ እንደ ደስ የሚል አገላለጽ እንደዛ ቢሆንም ደስ የሚለኝ የዘሩባቤል አልበም እንፋሎት የሚለው እንግዲህ በቅርቡ ወጥቶ ጥሩ ተደማጭ የሆነ ነው፣ ሰውም ወዶታል። እና ከዚህ በፊት አንተ ጋር ቡል አልበም ስራ ሰርታችሁ ነበረ 10 የሚደርሱ ትራኮች እና ከዛ በኋላ ነው እንግዲህ ወደ ያምሉ ስቱዲዮ ገብቶ እንፋሎት ይወጣው። ካንተ ደግሞ ግልጹን ስሚኝ የምትለው አንድ በዚህ አልበም ውስጥ ተካታለች። ምን ነበረ ይሄ አልበም ሳይደርስ እንዳዲስ የተሰራው እንፋሎት ሊወጣበት የቻለበት ምክንያት? ዘሩ በአንተ አልበም በአንተ ስራዎች ለምን ነበር ያልታወቀው? በተለይ ምን ይሰራው እና የሞከረ ነበር ማለት ነው። አንድ የኦልዲስ ሞክራለን እንዴ በማለት ይችላል ነበር። አንዳንድ ጊዜ ካሴት ጊዜ ሲቆይ ማለት ነው ዘፈኖችን መጠራጠር ሳመጣለ ከዛ ራውኑ የሆነ ጊዜ ዘሩባቤል ራሱ መስራት ዜማ መስራት ይጀምራል። ምክንያቱም መጀመሪያ ላይ ጥሩ የሚሰራቸው ዜማዎች ቻቻ አካባቢ የነበረ የሚሰራቸው ዜማዎች ሞር ለዘፈን ትንሽ ራቅ ያለ ስለመሰለኝ እኔ ኃላፊነቱን እወስዳለሁ ብዬ እኔ ገፍቼው ገባሁበት። ራሴ ብቻ አልሰራም። ከዛ በኋላ የስራ ጊዜ እሱ በመሀል ጊታር እየተጫወተ እየጎበዘ ጊታር ዜማ እየሰራ እየጻፈ መጣ። ከዛ ላይ ነሳት ላይ በጣም ቆንጆ ቆንጆ ዜማዎች መስራት ጀምረ። በዛ ሰዓት ላይ ወደ 8-9 ሰርች ይለታለሁ የኔ በኋላ ግን ሳየው በጣም ረጅም ሰዓት ይሰራል እንጂ ቤት ውስጥ የራሱን ዜማዎች በራሱ መስራት የሚችል ከሆነ የራሱ አሻራ ቢሆን ነው የሚቻለው። ስለዚህ እኔም ራሴን እያገለልኩት መጣ ማለት ነው። ትንሽ ቀንት እያደረኩ ከዛ ከሌላ የሚፈልገው ዘፈኖች ካሉ እኔም ራሴ የሚሰራቸው የሚፈልጋቸው ካሉ እንዲሰራው፣ ካልሆነ ግን የራሱን ስራ እንዲሰራ ደስ ብሎት እንዲሰራ እሱም ያው እኔ ስላለፈበት ስራዊ ይህ ስራ እንዲቀራ የማይፈልገው የሆነ እንደ ስላለፈበት ነው። ግን ሞር እኔም ውስጡን በደንብ አየሁት። በደንብ ሰው የልጅ በጎ ጸሐፊ ሆኗል። ከሌትሮን በጣም እያደገ ነበረ። በጣም የእውነት ጊታር አጫወቱም ዜማ አሰራሩም አስተጻጸፉም አሪፍ እየሆነ ነበረ። በዛ ደግሞ ያምንም እያደገ መጣ። እንግዲህ 4 ዓመት ጥቅሜ ነው። ታናሽ ያድጋል አንተም ታድጋለህ ማለት ነው። ስለዚህ በወደ ሰዓት ላይ ዘሩባቤል ሙሉ ጸሐፊ ራሱ የራሱን ዜማ መስራት የሚችል ማለት ሲሆን እኔ እዛ ቦታ ላይ የእሱን ገድቤ የኔን ስም ማድረግ እንዳይመስለኝ ተጠራጠርኩኝ ማለት ነው። ስለዚህ ይህ ስም ወር ለእሱ መመልቀቅ ምናምን ጀመርኩ እና ከዛ መጨረሻ ላይ እንደውም ለእሱ የሰሯቸው ዜማዎች አንዳንዶቹን ከፈለገ እንዲጠቀምባቸው ካልፈለገ ዝም ብሎ እንዲቀመጡ አስቀመጥኳቸው። በኋላ ግን በማን አንዳንድ አለመስራቱን ሳውቅ እያነሳው ሌላ ሰው መስጠት ጀመርኩ። ነው ምናሴ የተሰጧሉ ሌሎች ሰዎች ይሰራቸዋል። ገላልጥ ናቸው። እንግዲህ ከአንተ ጋር ብዙ ሰዎች ሰርተዋል ስራ፣ በጣም ብዙ ሰዎች ማለት እንችላለን። አብነትን፣ ዘሪቱን፣ እዮብን፣ ቴዲን እንደዚሁ ማንሳት ይችላል እና
አንድ አልበም ነው የሰሩት ካንተ ጋር ኤልያስ ጋር ባንዳ አልበም ከተጠናቀቀ ሁለተኛ ሌላ ጋር ሊሄድ ይችላል እንጂ ኤልያስ ጋር አይመለስ የሚባሉ በሩመር ደረጃ ነው ሁለተኛ አልበም ይሰራል አንተ ጋር ማን ኬቢ ኮሰፕል ቴዲ ሁለተኛ አልበም ሰራ ሁለተኛ ካሽት ቆራ አልተራ ይሄ አቡ ጌዳ አቡ ጌዳ ነው ጀምራ ነው አዎ ጀምራ ከዛ ናምባሊና ኦኬ ይከመን ደፈር አላም አላም በአልበም ደረጃ ሙሉን አንተ ነበር ወላ ነው ስሙ ዘፈን ሰባዘፈ ከማሽ ከስ ሁለተኛ ላይ ወጻብ አብነት ኦልሞስት ሁለተኛ ካሲት እንደዚህ አይልዬ ደግሟል ጌቴ ብዙ ሰው ደግሟል ግን ምንድነው ታሪ ዘፋኝ እኔ ጋር ወይ የሚታወቅ ዘፋኝ ሳይል የሚታወቅ ዘፋኝ እኔ ጋር ብዙ አይጠቀም ብዬ ነው ማስቡ መስመር ይታወቃል የራሱ ምንድን ዘፈን ያውቃል ስለዚህ ዝም ብሎ መስራት ነው የሚሆነው አዲስ ዘፋኝ ሲሆን ግን ምንም እንደሚዘፍን አይታወቅም እና እንዴት እንደሚዘፍን መምረጥ በዚህ ስፈን ወይ አሁን ገሌ እየበረጌ ስፈን ሮኪ ስፈን የባህል ስፈን ብለህ የምትወስነው አንተ ነው ስለዚህ የሬጌ ዘፋኝ ለማድረግ ገባክ የሆነ እንደሆነ ለውሳኔችን የምትመጣው የምታስብበት መንገድ በጣም ደስ ይለኛል እሱ የዚህ ዘፋኝን መስመር ሁሉ ጊዜ ይወስናል ከዛ ደግሞ መስመር ሳገኝ በጣም ደስ ይለኛል በቃ በዚህ መንገድ ነው የዘፋኝ ማለት ነው እየሳስብ ማለት ነው እሱን መንገድ በጣም ወደዋለሁ ኦልሬዲ አሁን ታዋቂ ዘፋኝ ኦልሬዲ የሚወደድ ነገር ያለው ሰው እኔ ጋር ቢመጣ ምንም ምንነካው ነገር የለም እንደውም ዘካካሉ ይባበራሽ የወደደ ሰውዬ ነው ኦልሬዲ የራሱ ደመሮች አሉት ስለዚህ እሱ መስጠት ያስጨንቀኛል ፕላስ ደግሞ መታገስም አለባቸው ታዋቂ ሰው ስለሆነ የፈለገ ሞተር ተከብሮ የሚሰራ ሰው ባኝ እኔ ለምን ታገሰኛል ስቱዲዮ ውስጥ እንደምትም አራት ዓመት የሚቆይ ነገር ስለሆነ ስለዚህ ታዋቂ ዘፋኝ ማስታገስ የራሱ እንደውም እንዳልቀየማቸው የሚታገሱ ነው ይመስለኝ ስለዚህ ነው እኔ ቀድም ሌላው ታሪ ሰው መገፈፍ ሁለተኛ ከሴት ባሳ ያሰኝ ይሰለቸኛል አሁን በተለይ ሁለተኛ ከሴት ነገር ግን በጣም ይቸገራሉ ይሰለቸኛል አንድ ሲሰራ በጣም ብዙ ሰዓት ነው ከዘፋኝ ጋር ማሳለፍ በቃ ስለ ዘፋኝ አስባለሁ ከዚህ በሱ ምክንያት ማለት ነው ሙዚቃ የለም የውጭ ሙዚቃ የሆነ ሀገር ሙዚቃ ምናምን ለሰው የሚስማማ በቃ ከዛ አንድ መስመሩ አልቆ አንድ ከተሳካ በቃ ሰውየውን ድጋሚ መስራት በጣም ይሰለችኝ በቃ ሌላ መሄድ ነው ፈልጉ ግን እንደዛ ቢሆን ግን ያልደገምኩት ደገደግ ይመሰርቻቸዋል አብዛኞቹ እና በሲንግል ሆነ ይመጣል እኮ አንዳንዴ እንጂ አብረን ሁላችንም እስኪ ስለ ሙዚቃ ማህበር እናውራ ስለ ኢትዮጵያ ሙዚቃ ባለሙያ ማህበር በአንድ ወቅት ሞቅ ያለበት ሁኔታ አስታውሳለሁ። የዛሬ አመት የዛሬ ሁለት አመት ከሮያሊቲ ጋር የዘፋኞችን ወይም ደግሞ አርቲስቶችን ጥቅም ከማስከበር አኳያ ከሬዲዮ ከቴሌቪዥኑ ከሁሉም እና በሁለት ማህበር መካከል ሰጠገባም ነበረ። እኛ ራሳችን እንችልን በዚህ ነው የምንሰራው እናንተ ደግሞ ተጠቃላችሁ በዛ መስራት ትችላላችሁ የመንግስትም ጣልቃ ገብነት ነበርና ሂደቱ ምን ላይ ሆነ? ዛሬስ የአርቲስቶች ተጠቃሚነት ተግባራዊ የሚሆንበት ሂደቱ መጥቷል? ሜዳው ተስተካክሏል? አዎ እንትኑ ዋማ ዘፈን ነበር ችግር ነበረው እና ደግሞ ያለቀቀ ጽሁፍ ነበረ እና እሱ ነበር ተቃውሞ በብዙ ቃዘን ታረደ አንተ ነበር እንዴ ዘግባል እና በብዙ ጭቅጭቅ ተሰረዘ። ከዛ ደግሞ አሁን እኛ በሚፈልገው ሁሉ አርቲስት በሚፈልጉት መንገድ እንዲሰራ አሁን ስምምነት እየደረሰ ሆነ። ከነዛ ከተጨቃጨቀ በጎን ማበርጋ ወደቅ ወደዚህ መንገድ መጣን። አሁን እንትን ተጽፎ መተራረዘን በተጽፎ የማህበሩ አዎ የራሊዚ ያረሰሰ አሁን እንደው ባጋጠመ ነው። ባለፈው ሳምንት መግባት ነበረበት የሆነ እየሰራ ነው አንዴ ትንሽ የሚሰራ ነገር አለ ተብሎ ባለፈው ሳምንት መግባት ነበረበትና አንድ የሆነ ቦታ ላይ አለች የምትስተካከል ለቃሷ ዘይጋ ትገባለች። በተለፋን አምራ ጽፈን ጥሩ ነው አለ። እዛ አካባቢ ደግሞ አንድ በጣም አስቸጋሪ አሳር ነበረ እሱም ተቀረፈ ጥሩ ነው እና አሁን አርቲስት ከኛ ጋር ለምት ከመነሰኛ ጋር ለምትሰራበት ምሳሌ ነጋዴዎቹን ጋር ያለ ግንኙነት አሁን በቃ በተገቢ መንገድ
ያባባሪ ለዝም ብሎ የሚጸነቀል አሁን የለም። ቴክኖሎጂን ያገዘ ስለሆነ ነጋዴዎችም አሁን በትክክል እንደነገረኝ እንደ አከፋፋይ እንደምናምን እየሆነ መጣ። አሁን ተስተካክሏል። አላለቀም ግን በመስመር ይዟል። ድምፃያኖችስ የቀደመ ስራዎቻቸውን ከአንድ ሙዚቃ ቤት ወይም ፕሮዲሰር ጋር ተስማምተው በ2500 ብር ይሆናል። ለምሳሌ የኖ አይደበ በማንሳት ይችላል። ድን የጥቅምት አበባል እሱ ስራ ሲሰራ ድሮ የገዛው በ2000 ብር ነው የገዛው። ድሮ የገዛው ሙዚቃ ቤት እንደገና ሪሚክስ ይሰራው ነው አይን ያስከፈለበትም ሁኔታ ያሲደት እንዴት ነው የሚቀጥለው? እንደው ድምፃያኖች አይ ከዚያ አንድ ሳብጣ አንድ ያርክሉ ጀምባ ተባባና ጀምባ ጽድቃለሽ ማለት ነው። ስለዚህ በድብዝህን ላይ እንደዚህ አንጽ ያለን ያንን እኮ ማለት ትንሽ መከራከር ይችል ነበር። ግን የእነሱ እጅ ስለነበረ ገንዘቡ አልሰጡትም እና ድማ ድማ ይሆን በጣም ብዙ ሰው ተበልጧል። ገንዘቡ ብዙ ሰው ተበልጧል። ግን አሁን እነሱ ጋር የተመለሰ ከምስካስስ ወደፊት ያለነው ማስተካከልና ማካካስ ነው። ስለዚህ ሪያሊቲ አለ፣ ትንሽያጭ አለ። በየት መንገድ ነው የሚካካስበት መንገድ ነው የተስተካከለ ነው። ለምሳሌ በአውታር በኩል መሄድ ይቻላል። እንዳውታ አይነት በጣም ነው መሄድ ይቻላል። ከዛ ደግሞ ሪያሊቲ ደግሞ ከሆቴሎችና ከንግድ ቦታዎች ወይም በንግድ ነው ከሚጠቀሙ ድርጅቶች የሚሰበሰብ ነው። አሁን ሬዲዮ ስቴሽን ጋር ለጊዜው እንትን አላለም፣ ግን መክፈል አለበት። ግን እሱ እኛ እዛ ለጊዜው እዛ እንጠይቅ ሂደት ይምጣል። ዛሬ ሬዲዮ እኛ አጋዥ ነው ብለን ያሰብ ነው ለጊዜው። ግን ንግድ ቤቶች፣ ናይት ክለብ፣ ምግብ ቤት፣ ካፌዎች እንደዚህ አይነት እንደዚህ ቦታዎች መክፈል አለባቸው አሉ ማለት ነው። ሙዚቃውን እየተጠቀሙ አትራፊ የሆኑ ድርጅቶች ይከፍላሉ። ሙዚቃ ከፍተ ሌላ ነገር ስትሸጥ መክፈል አለብህ። የገጣሚው የዜማ ደራሲ አሪፍ ነው። እሱ ትክክል አጋዥ ላለ ስርዓት የተሰራ ነው። የማዝቻ ነው ይታወቃል። አንድ ሙዚቃ ሲከፈል ስለዚህ እሱ ቀላል ነው። ስለ አውታር እንምጣ። አውታርን ከሁለት ወር ከሶስት ወር በፊት አስመርቃችኋል በጥሩ ሁኔታ እና ህዝብም ዘንድ ደርሷል። አውታር ምንድን ነው የሚለው ነገር ግልጽ ለማድረግ ዛሬ ላይ አውታር የዘገየበት ምክንያት ምንድን ነው? አውታር ምን አይነት ስራዎችን ይሰራል በአጠቃላይስ የሚለውን እስኪ አውታር አዲስ ነው ለኛም አፕሊኬሽን ከዚህ በፊት ከዩክሬኖች ጋር ለመስራት ሞከርን። ከህንድ ያለ ካምፓኒ ጋር ኬንያ በጣም ብዙ ተሞክሯል እና አንድ ነገር ለማስተካከል እዛ ልክ የነገር አድርገው ማለት ነው። በጣም ፕሮሰሱ ረጅም ነው። ስለዚህ ሀገር ውስጥ የሆነ ነገር ቢልድ ማድረግ ግድ ነበረ። ስለዚህ ሀገር ውስጥ በልጆች ተጀመረ። ሀገር ውስጥ ሲጀመር ደግሞ አፕሊኬሽን ያው ቀላል ይመስላል። እንደዚህ እንደ ቀልድ የምታጫጭባቸው ቬሊሲ ፕሌ ምናምን እንዴት ኳራቸው ብዙ ሰው ነው ያለው። እኛ እንደሱ አልመሰለንም። በቃ የሆነ ጎበዝ ልጅ ሁለት እዛ ሶስት ሰራ ልጆች ይሰሩታል ብለን ነበር ያሰብነው። እነሱ እንሰራለን ብለን የገቡት ከዛ ላ ሲታይ ለካ ጣጣ ብዙ ነው። አፕሊኬሽን እጅግ ብዙ ከባድ ነው እና አንዳንድ ፒሲዎች ላይ አንዳንድ ሚዲያ ፔጆች ዝም ብለህ ክትኛ ማጫወት ፎርዋርድ ምናምን ኔክስት ምናምን ማይ ፔጅስ ምናምን ተለሆነ ልቃ ቀለል አይደለም እና ያልተጠበቀ ስህተት ነው የሚፈጠረው እና በጣም ክሩ አዘጋጅተን በጣም በስፋት መስራት ነበረብን። በአጋጣሚ ግን ላውንች ከተደረገ በኋላ የአንዳንድ ነገሮች ወልክፍ ይላል። አፕሊኬሽን ሁሉ ጊዜም በአንዴ ፐርፌክት አይመጣም። አሁን ድረስ ይህን ፌስቡክ አሁን አብዴት ታደርጋለህ በየጊዜው እሱ እንዳለ ሆኖ ግን የኛ ደግሞ ከጠበቅ ነው አስቸጋሪ ነበረ ማለት ነው። ሰዎች ሲገዙ አንዳንድ ያሳስታል። እንትን ይቆማል፣ ኢንተርኔትም ይቆም ነበር። በማለም የጸጥታ ችግር ነበር ኢትዮጵያ ውስጥ የፈተና ምናምን ተብሎ ኢንተርኔት ይቆማል። ገና ስንጀምር የሆነ ጊዜ ደግሞ እንደዚህ ጄኔራሎች ተገደሉ ምናምን ተብሎ ኢንተርኔት ተዘጋው ረጅም ጊዜ ከዛ ያረገ ፈተና ነገር ተዘጋ። እንደዚህ በዚህ በዚህ ምክንያት ደግሞ ውልክፍ ክፍ ይላል እና በሚፈልገው ነገር አይደለም። በዛ ልክ ደግሞ አፕሊኬሽኑ አንድ አዲስ የተደረገ ከረዝረት አንድ ነገር ሲታረም አንድ ነገር ሲታረም አሁን እንትኖችን ማበሳጨቱን እየቀነሰ ተጠቃሚ ትመጣና
የሆነ ሰው ስትፈልግ ሰጥቻለን ያስዘፍን ያመጣለን ነበር። ያልጠበቀው ስህተት ነው የሚያጋጥመው። የነገርና ጣም የሚያጋጥመው ለካ ብዙ አፕል ያለው የሚችል ነገር ነው። ክንት ብስት ይፈልጋል። ከዛ ግን ገንዘብ አልበላም። የከፈለ ሰው ገንዘቡ ዝም ብሎ አልተበላም። በቃ እነዚህ እነዚህ በታማኝነት የተሰራ ነገር ስለነበረም ደግሞ እሱም ባጋጣሚ አልተበላሸም ነበረ። ስለዚህ የገንዘብ ችግር አላመጣም። ሰዎችን ዝም ያበሳጨው ያልፈለጉት ዘፈን ይልክና በቃ እንደዚህ አይነት እንትን ያደርጋል። አንድ ላይ ደግሞ ገንዘቡ ይቆርጥና ሙዚቃውን ያላከል ይመስላል። ኔክስት ላይ ስትሰይደው ከፍላል ይላል እና ይሰራል። ገባ? እና እንደዚህ ሌት ያማል። ኢንተርኔት ያቆያል። ኢንተርኔት ስትቆይ ትንሽ ይበላል። ኢንተርኔት ስትቆይ ማለት ነው። እሱ ትንሽ ሰዎችን ያበሳጨው እሱ እየቀነሰ አሉት። አሁን ግን አሁን በጣም ጥሩ እየሆነ መጣ። አሁን በቅርብ በቃ ክሩ በጣም ብዙ ጨመርንና በቃ በጣም ለብዙ ሰው ነው የሚሰራው። በቃ እያንዳንዷ ነገር ኃላፊነት ስለ የሚሰሩ ሰዎች አረግንና ልክ ላውንች ካረግን በኋላ ከዛ ጊዜ ጀምሮ እየተሰራ ነው እና በጣም ቆንጆ አፕሊኬሽን ጣጣ ያለቀለት ጣጣ አልቀመችም። እንግዲህ አንዴ ስንጣጣ ይቀራል። ሁሌ መሻሻል ግን በጣም የሚያናድደው ነገር አተገልጋይን የሚያበሳጨው ነገር ግን በቃ በጣም ሶልቭ የሆነ አሁን እሱ እያለቀ እየመጣ ነው። ይሄኛውም አሁን እየሰራ ነው። ሰዎች የፈለጉት ሙዚቃ መግዛት ይችላሉ። አሁን ምናልባት ኢንተርኔት ላይ የሚያቆያቸው ካለ መስተቀር እሱ ቢሆን አሁን በፍጥነት እየጫነ ያለው ጥሩ እየሄደ ነው። ምን ያህል ጊዜ እንጠብቅ? አውታር ሙሉ በሙሉ ተስተካክሎ ይመጣል የምንልበት አሁን መጠቀም ይቻላል። ሞደም ያኛው ሁለተኛው ችግሮች አስወግዶ የሚመጣበት እነዛኛው ኦልሳን ብዙ ችግር ተወግዷል። አፕሊኬሽን ሁለት ስላልሰራ ነው። እስካሁን እየሰራነች ያለች አለች። ታርማ ታርማ ጥሩ ደርሳለች። ከእሷ ይልቅ በብዙ ክሩ በሚያሰራ ነው ይላለ። ከወዲህ ራሳ የተጀመረ እሱ አልተመረቀም፣ ሊመረቅ ነው። እሱ በጣም ብዙ ነገር ጣጣን ጨርሶ እንደዚህኛ ችግር አያጋጥም ብለን የምናስበው ነው። ግን እችኛም ችግር አልጠቃለ በጣም ትሰራለች። እየሸጥንባት ነው። ፕሮሞት እያደረግን አይደለም። ብዙ ሰው ግን ሲመጣ እንትን ይበላት ቋቅ ባላ አላወቅም። ስለዚህ ፈተና ዝም ብለናታል። የፕሮሞት እያደረግናት አይደለም። ኦልሬዲ ግን የተመዘገበ ሰው ግን እየተጠቀመበት ነው። ስትፈራርሞ እያየሁ ነው። እኔ አርቲስቶች ምን ያህል ሆኑ ምን ያህል ደረሱ ከእናንተ ጋር ይሰራሉ? በአሁኑ ደረጃ ባለም አለም የሚቆጥረው ባለም ደረጃ ስንት አልበሞች አሉ ማለት ነው? ወደ 60 ምናምን አልበም አለ ከእናንተ ጋር ውሎ የፈጸሙ። አዎ 60 ምናምን አልበሞች አሉ ሙሉ ሙሉ አልበም። ሲንግሎች ደግሞ በጣም ብዙ አለ። ገናንም ገና ያል ተጨምራሉ። አንዳንዶች ደግሞ ከአግሪመንት እና ከውል አንጻር ከሙዚቃዎቹ ጋር ባለቤትነት መብት ችግር እንዳያመጣ ብለን ትወልድ ያደረግናቸው አሉ። ብዙ እጅግ ብዙ ብዙ ነው። 60ም ብዙ ነው። አውታር ነገ መዳረሻዋን የሚያሳይ ነገር ነው። ከበድ ብላይ የመጣች ነው ማለት ነው። 60 ብዙ ነው። ብዙ ነው የተዘጋጀው። ሬዲዮ ነው ብዙ ነው። ግን ገና ከሆነ አውታር ከመውጣቱ ክስ ውስጥ እንዳንገባ አሁን ህጋዊ ነገር ነው የምንሰራው። ግን አሁን ከጸብ ጋር የመጣን አሁን ነው። ስለዚህ ድረስችን ሙዚቃ ቤቶቹ ጋር አካባቢ መብቱን የማያውቅ በጣም ብዙ አለ። በጣም ይህ ደግሞ አስቸጋሪ ነው። መብታችን ይመስላቸው የዘፋኞቹ መብት ነው። ቅኛ መብት ነው የማያስቡ ሙዚቃ ቤቶች አሉ። ዝም ብሎ ይከሳሉ። ታሸንፋቸዋለህ፣ ግን ተካሰ ነው የምታሸንፍ። ገባ? እሱ ስለንገባ ቆይ ቆይ ቆይና እንደ ዜን ተረጋግተን አፕሊኬሽናችንን ጽድት ይበል እንትኑ ሀሳቡም እንደዚህ ጽድት ይበል ሂሳቡም በደንብ እንዴት እንደሚሳለጽ በደንብ እንየው ነው ናገው በየዘፈን አካውንት እንዴት ገንዘብ እንደሚላክ ምናምን አይተን እሱም በደንብ ቼክ አደረግን በኋላ ግር ብለን እናስገባቸዋለን ብለን ነው። ሙዚቃዎችን ግን ተጠቃሚ ናቸው። ከዚህ በኋላ እነሱም ፕሮዲስ ያደረጉት ካሴት ስላላቸው ለእነሱም በጣም ጥሩ ነው። ሲዲ አይሸጥም። ሲዲ በጣም አጫጫም የለም ከተማ ውስጥ። ሁሉ ኦልሞስት ወደ ፍላሽ ወደ ስልክ እየሄደ ነው። ስለዚህ ይሄ ነው የሚያዋጣው። ሶ መኪና ውስጥ ምናምን ለሚሰሙት ሲዲ ትንሽ ሲዲ ነው የሚሸጠው። እንኳን ሲዲ ሲሸጥ ቁጥሩ በጣም ቀንሷል። ሶ እነሱ ወደዚህ መምጣት አለባቸው ማለት ነው። ለእነሱም ይሄ ቆንጆ ነው። መልካም። እስኪ ወደ
የኢትዮጵያ መካነ ኢየሱስ ቸርች እንዳለ ሙዚቃው ኢንዱስትሪ ያደረገችው አስተዋጽኦ እንግዲህ እናንተ ከገባችሁበት ወይም አንተም በየል ጀመርና ከገባበት ሰዓት ጀምሩ ካንተም በፊት ይኖራል የሙዚቃ ኢንዱስትሪ ውስጥ የገባና እቺ ቤተክርስቲያን አስተምራው እዚያ ደረሰችና ምን ለሀገር የሙዚቃ እድገት ምን አይነት አስተዋጽኦ አድርጋለች አሁንም ያደረገች ትገኛለችና ምን ያህል ተልክ ስራው ተሰርቷል እዛ ጋር ወነታው በቅርበት ሰው ሲዘምር ጊታር በቅርበት ታለ መዝሙር ስለሆነ በደረኛ ቢዘል ነው በዘርግ ዘርቶ ስለነበረ ትልቁ ቻፕሎቹ መስብ ስለዛ ሲዘባ ነበር ስለዚህ በየቤቱ ነው የምታደርገው ፕሮግራም ስለዚህ አንዳንድ ጊዜ እናንተ ቤታለን ያለ ጀመር ቦክስ ጊታር ሲያዘ ነው የሚመጣው ስለዚህ ቦክስ ጊታር በቅርበት ታለ ቦክስ ጊታር ሲጫወት ቤት ውስጥ ማለት ነው እንደዚህ አጋጣሚ ሲፈስ ብታገኝ ፕሮቴስታንት አካባቢ ያሉት ግን ቦክስ ጊታር ቤታቸው ይመጣል እዛ ጋር ይዘምራሉ ወይ ደግሞ ጊታር ቦክስ ጊታር በጣም ሲምፕል መሳሪያ ነው ከሁሉ መሳሪያ ማንም ሰው ቶሎ ቢሞክረውና ፖስተር ትንሽ ከንጨከል ምን ሲሆን ቶሎ የሚለምደው መሳሪያ ቦክስ ጊታር ነው እና ቦክስ ጊታር አለም በጣም ብዙ የሚጫወተው ሰው ያለው መሳሪያ ቦክስ ጊታር ነው አለም ላይም ብዙ የሚጫወተው መሳሪያ ነው ፈረንጆችም አጥቆችም ሁሉ ዘንድ የሚጫወተው መሳሪያ ነው ቦክስ ጊታር ስለዚህ እሱ ነገር ቸርች ውስጥ ብዙ የሚጫወቱ ሰዎች አሉ ስለዚህ ዝም ብሎ ራሱ የዘመረ ዘልታ አለ ከዛ አንድ ነገር ካየህ ደግሞ አንድ ነገር ለመልክ ማለት ጊታር ላይ ብዙ ነገር ነው አንድ ነገር ለብዙ ነገር የሚጠቅመው እንደ ሂሳብ ነገር ነው አንድ ነገር ቻልክ ማለት ጊታር ላይ ብዙ ነገር ቻልክ ማለት ነው ሌላ መሳሪያ ላይ ያንን ማጣት አለብን ጊታር ላይ ግን አንድ ነገር ስችል ለብዙ ነገር የሚጠቅም ነገር ነው ስለዚህ እንደዛ አይነት ነገር ሲሆን አጠገብ ስለምታይ በጊታር ትወዳለህ ድምፁን ትወዳለህ ቴስቱን ታውቀዋለህ ስለዚህ ትንሳ ጋር እየተያዘ ስለዚህ አጋጣሚም እንደሱ ነው የሚያደርገው እና የትም ዓለም ላይ ይመስለኛል ፕሮቴስታንት ቸርቾች ለዚህ አስተዋጽኦ ያደርጋሉ በተለይ ከዚህ ነገር የተገናኙ ማለት ነው ወይ ማለት ካቶሊክም ቸርች እንደዚህ አዛባባች ግን ሞር ከዘመናዊ መሳሪያ ጋር የተገናኙ ስልትኖች ግን እንደዚህ ያደርጋሉ አንተ ራስህ ነው የምትኮተኮተው ትወዳለህ ጊታር ከዛ መዘመት ስበር ጋር ቤተሰብ ደግሞ ሃይማኖቱ ጋር እንትሰኝ እምነቱ ጋር እንትሰኝ ብሎ ደስ ይላል እንድትዘምር ዚ ይፈልጋል ቤቱ ትዘምራለህ ምን ስለዚህ በአጋጣሚ ይታገዝልሃል ስለዚህ በዛ በኩል በእርዳታ የሚመጡ መሳሪያዎች ነበሩ ከውጭ ሰዎች አስመጣቸውን ሲያወጡ በዛ ምስክ መሳሪያ ገዝቶ ይልቃሉ ቆንጆ ቆንጆ መሳሪያ ገዝቶ ይልቃሉ እሱ መሳሪያ መጣነ ወቅም ስለዚህ ትጫወታለ ምና እሷ ለራሷ ጉ ስትፈልጋቸው የምታረጋቸው ነገሮች ናቸው በኋላ እንደውም ባለመክፈል ምክንያት ገንዘብ ባለመክፈል ሙዚቀኞችን በጣም እንደ ግድ ሲሉ ማየት ምናምን በሳም ይኮረፍ ነበረ ብዙ ትኩረት አይሰጥም ሙዚቀኞች ሙያቸው ሙዚቃ ነው ለሙዚቃ አይከፈልም በጣም ትንሽ ብር ሳንቲም ነው የሚሰጥ ታክሲ ማለት በቃ በምክንያት ሰዎች እየወጡ የራሳቸውን ፕሮፌሽናል ስራዎች እየገቡ ይላሉ ማለት ነው አብዛኛው እንደዛ ነው ኤልያስ የመጀመሪያ ስራ በቅንብር ደረጃ ፕሮፌሽናል ስራ የምትለው የማን ነው የመሐሙድ የመሐሙድ ሁሉም ይስማሚ ዘፈን ከሴት ላይ ኢንትሮዋን ለማደነው በልኪ ወዲስ ነበር አለኝ ጀምሮት ሳጨርሰው ሞተ ሶ እሱን ተክቼ አክቹዋሊ ሰካት ጊታር ይሰቸው ነው ግን አቀናብሮ ሰማቸው ነበረ ኢንስትራል ተሰራቸው ነበረች ሙዚቃ ከዛ አንድ ጉዳግኝ ደግሞ የመሐሙድ እንደ አልተቀናበረም ነበረ ሊቀረጽ ፈረንሳይ ሀገር ሄድ ነበረ የገባት ከዛ ላ ችን ጨረስንና ሁሉ የሚስማምትን ኢንትሮዋን ብሪጅዋን የመጀመሪያ ኢንትሮ ነች ከዛ ጉራግኛ ደግሞ ሙሉ አበቅም ብሆን ሰራት ለባንዱ ከዛ ይችን ውስጥን ደግሞ እዛ ፈረንሳይ አገር ቀደመት ማለት ነው ከማሙድ ጋር ማሙድ ላይ ምን ተጫወት ነው ጊታር ተጫወቻለሁ እዛ ላይ ከባንዱ ጋር ሙሉ ቅንብሩ የተሰራው ነበር ያቀናበርኩትን ነው የምልህ በዚህ እንጂ ብዙ ሙሉ ጋር ተጫወትኩኝ እዛ
ከዛ በፊት ግን ያው ቸርች ውስጥ የተቀናበረ ነበር ግን ብዙ ሰክሰስፉል ነበር እነሱ በሚያሳዝን ዜማ እየዘመሩ ያሮክ ያረግን የብርስና ስለነበረ ጃዝ ምን ያረግን ትንሽ ብቃ ብር ካርመን ጋር አይቅጻጫጣም ነበርና ብዙ ካሴት ሰርተናል አንዱ ካሴት አልዘመሩ ብዙ ጋር ስትወድቋል በቃ በ አማግኛ ያለ ተነቅቶ ነበር አንደኛው ትራፊክ ነበር ቴስት እናደርገው ቀኛ ከባድ ነገር ለመስራት ይሄ ከባድ አስቸጋሪ ነገር መስራት የለም ተራ ገላ ለመታሰብ በቃ ከባድ ነገር ጃዝ መስራት ነው ይሄን ስለሰማን እዚህ መሞከር ዜማውን ተዛማጅ ለወሰነ ነገር ይሄ ዜማ አይወድቋል ግን የማሙድ በዚህ ኮሜርሻል ላይ የማሙድ ነው የሚጀምራ ይትሮ ይጫፋ እንግዲህ ኮላጮ አቡጊዳ ሴት ነው የተሰራው አቡጊዳ ማን ሰራው ከነበር አንተ አይደለም አቡጊዳ ነው የሰራው በኋላ ነው የመጀመሪያ ማሙድ ነው ከማሙድ ካንድ አመት በኋላ ነው ያኔ የተሰራው የሱ ደግሞ በኮምፒውተር ቁጭ ብቻ ነው የሰራው አቡጊዳ ነው የተሰራችው እዚህ አው የማስ ያገር አባንተ ስቱዲዮ አይደለም ልክ እንደዚህ ሴታፕ ያለው አንድ የጓደኛ ስቱዲዮ ነበረው ማለት ነው ክርስቲያን ግርማ አሁን እሱ ጋር የልኩኝ እኔ መዝሙር አንድ ያቀናብር ነበር ከዛ በኋላ ዘፈን አይሰራም እዛ ስለዚህ ተወልቄ አንድ ለዚህ ጊዜ የሆነ ኢንትሮ ስራ ልጅ አንድ ጊዜ ሬዲዮ መዲያ ቻና ሲፈልግ ይቆይ ያን በሰው ሰርቼ መኪና ስዬ ነበረ ከዛ ሳስነሳ ቴዲ መኪና ነበር ምን ሙዚቃ ሰሙ ምን ሙዚቃ ለልጅ ሲሰራት ነው አልኩት እንዴ ባና ለኮምፒውተር ሲሰራት ታዲያ ካሴት ማን ሰራ ማለት እሺ ሰራለን ከዛ እሱን ካሴት ሳምፕሉን ቤት ውስጥ በቴፕ ቀዳውን ይዤልና በፍራርጊ እዛ ፕሮፌሰር ስለሆነ ዘፈን ያሰሙ ስለዚህ በፍል እሱን ሰማለሁ በትልቅ ስፒከር ነው ሙዚቃ ብቻ ነው ታዲያ ግጥም ስለሌለ ምን የሰራን አይታወቅም ስለዚህ እንደሱ ስራና ሙዚቃን ሰርቼ በሲዲ ወስጄ ክብረት ዘኪዮስ ጋር ኤክስፕሬስ ባንድ ሲዲን ከተዋል ሲዲን ገባ እንዲጫወታል የኔ የሰራት ሙዚቃ ቴዲ በዚህ ቻናል ይዘፍናል ማለት ነው ገባ ስለዚህ አረንጅ ያልኩት ክርስቲያን ስቱዲዮ ድምፅ የፈቀደ ደግሞ ክብረት ስቱዲዮ ነው የስከዳ ነው ባለ ወይ ከሱ ከሽባው ራሴ እቃ ኖረኝ ማለት ነው ወደ ጤናህን መለስ እስኪ እንደይ በተለይ ደግሞ ብዙ የሙዚቃ አፍቃሪያን በተለይ ደግሞ ያንተ አድናቂዎች ወዳጆች ዛሬ ላይ ያለው ያንተን ጤና አክል ገጥሞሃልና ምን ሁኔታ ላይ ትገኛለህ ምንስ እንጠብቅ አንዳው መስከራው በጣም ከብዙ የዚያን 2011 ከባድ አመት ነበር በተለይ መጀመሪያ ላይ በጣም ከባድ አመት ነበር ለኔ አስቸጋሪ አመት ያለፍኩት ከዛ በፊት እንደዛ አጋጥሞኝ አያውቅም በጣም ወካ አስቸጋሪ ላይፍ ነበር ፔን ብዙ ነበር ሆስፒታል ውስጥ ነው ሞስ ያሳለፍኩት ኩላሊት ነው እና አንድ የፌራል ጋር ተውዬ ከዛ ደግሞ ፌራል ገምስባል እንደዚህ ይባል ነበር የቆየትና በኋላ ግን የልብም ችግር የጓይዝም ችግር ሆነና ሁለቱም እንግዲህ ትንሽ ተስፋ አላቸው ተባለ ማለት ነው። ስለዚህ ሁለቱም 100% ፊል አላረጉም እንትን ኩላሊቱ ፊል አላረገም ልቡ ደግሞ በቀላሉ መታከም የሚችል አይነት ነገር ሆና ተገኘ። ከዛ እዚህ ሐኪም ቤት በተለይ የኢትዮጵያ የልብም ምናምን በጣም ዘበርካቸው ሐኪሞቹ በጣም ጥሩ ነበሩ እነሱም ተንከባከቡኝ ማለት ነው። በጣም ብዙ ዶክተሮች ናቸው ዶክተር መሐመድ እዚህ በጣም ብዙ ተንከባከቡኝ ማለት ነው። እና የልቤ አይሆን የልቤ አሪፍ ሲሆን አሁን ኩላሊቱ ደግሞ ልብ አሪፍ ከሆነ በኋላ ትንሽ ይጠበቃል ከልብ ጫና ነፃ ሆኖ ሲጠበቅ ያ ኩላሊቱ ያው አሁን በምግብ በማመን እየጠበቅ እዚህ እንትን እያልኩኝ ነው። አሁን በዚህ አመት መጨረሻ አካባቢ ጀምሮ ደህና ለት እያመጣው ነው ማለት ነው። ኩራይዝ ምን ተስፋ አድርገን እንጠብቃለን።
መቶም ሪከርድ ያደርጋል ተብሎ አይታሰብም። መቶም ግን ፌል ያደርጋል ተብሎ አይታሰብም። በመሀል ባንኩ ቪዥን ብላ እነሱም እስከ ከልብ ጫና ውጭ ሆኖ ልብ ከሰከመለት በኋላ ኩላሊቱ ነፃውን መቆየት አለበት። ያኔ ሪከቨር ካረገ ያረጋል፣ አያረገውም በቃ ፌል አድርጓል ማለት ነው ተብሏል። እና ትንሽ ትንሽ ይሰራል ኩላሊቲ አንዳንድ ይተኛል። በዳያሊስ ያገዝኩት ነው እንግዲህ በጣም ስለተጎዳ እንትን ማለት አለበት። ደረጃውስ መቼ ነው የኩላሊት ንቅለ ተከላ ሊደረግ ይችላል የሚባለው? አይ ሁለት ዓመት ድረስ እጠብቃለሁ ገና ከልብ ጫና ነው ሪከቨር የማድረግ ቻንስ ስላለው እኔ ትራንስፕላንት ውስጥ መግባት አልፈልግም። እግዚአብሔር ቢፈቅድ እዚያ መግባት አልፈልግም። ባለሙያዎችም ያን የሚያማክሩት እዚህ ሳትደርስ ችግር የለም ሪከቨር ታደርጋለህ፣ ሊያደርግ ይችላል። ስለዚህ ከመጀመሪያ የልብ ጫና ይቀንስ፣ ሲደረግ ይሄ ነገር ተደርጎ ከዛ ይታገዝ በዳያሊሲስ ሊስነጎ እየታየ ማለት ሪከቨር የሚያደርግበት ቻንስ አለው። 100% እርግጠኛ ላትሆን ብሎኛል። ግን እንደዛ 100% ግን ፌል አያደርግም። ስለዚህ እንደዛ ብሎኛል። እንተስፋ እያደረኩ ነው። ጤና ተሞልቶ አልናመሰግን መሳል ነው መስገን በጣም ብዙ የተማርኩበት አመት ነው። በተለይ ደግሞ በዚህ በምን ውስጥ ብዙ ሰዎች በጣም ከጎን የነበሩ በጣም ምንት ከባድ ነው። እንደምታየው ህክምናው ዴሊ እንግዲህ በአንድ አንድ ቀን ኦፍ በአንድ ቀን ኦፍ አንድ ቀን ትገባለህ። በሳምንት ሶስቴ ትወጣለህ። ተንደጋ ሌሎች ህክምናዎች አሉ። አንድ ሰሞን እንደውም በየቀኑ ህክምና አለ ማለት ነው። ሁሉም ህክምና ብዙ ነገር ነው። ብዙ ወጪዎች አሉት። በጣም ብዙ እንክብካቤ ይፈልጋል። እኔ ደግሞ መንቀሳቀስ አልችልም ነበረ። በጣም መንቀሳቀስ በጣም ከባድ ነበር። ሆስፒታል ረጅም ጊዜ ተኝቻለሁ እና በጣም ሰዎች እንዲህ በተለይ በጣም የሙያ ጓደኞቼም ቤተሰቤም አጠገብ ያሉ ሰዎች በሙሉ እንዴት ተንከባከቡ እንዳመጡኝ ሳስበው በጣም እኔ በጣም ይገርመኛል። እና እኔ ምንም ማድረግ አልተጠበቀብኝም። ምንም በቃ በሽታ መታገዝ ብቻ ነው የተጠበቀብኝ። እንዴት በቃ ተንከባከቡ እንዳመጡኝ እግዚአብሔር ባርካቸው። በዚህ አመት በተለይ ሰዎች እጅግ ነው እኔ ብዙ ነገር ያዘለፍኩት ማለት ነው። ያን እሱን እናመሰግናቸዋለን እንግዲህ በአድናቂዎች በወዳጆች ስም። ከዛ ውጭ ደግሞ እግዚአብሔርም ከአንተ ጋር ይሁን፣ ነገ በሙሉ ጤንነት እንደምናገኝህም ተስፋ እናደርጋለን። እንደው ስለ ሀገራችን እየጨረስን ነው እና አሁን ላይ ያለችው ኢትዮጵያ ነውጥ ውስጥ ናት ባይባልም ሙሉ በሙሉ ግን ስጋቶች፣ ፍራቻዎች፣ ይህ ሁሉ እንዳለ ደግሞ ብዙ ደስታዎችም ይኖራሉ እና አሁን ሀገራችን ላይ ትንሽ ያለመረጋጋት፣ ሰላም ማጣት ይታያልና አንተም ይሄንን ኦብዘርቭ እያደረክ ነው የመጣው እስካሁን እንደው ምን ትላለህ? ማለት የምፈልገው ነገር ምን አለ? አሁን በጣም ይሄ በጣም አቅል የሳተ ነገር ነው። ይሄ በጣም ስሜታዊ የሆነ ነገር ነው ያለው እና ሙዚቀኛ ወንክ ዶክተር ወንክ ምንም ወንክ ይመለከታል። ስለዚህ ይሄ ነገር በጣም ያሳስባል። በጣም በየቦታው ሰው መፈናቀሉ ምናምን እና ሌላው ይህ ነገር በጣም መጀመሪያም ራሱ የእኛ መንግስት ሲመጣ ኮንኛ ነው የመጣው። መታሰርን፣ ሰው መቅጣትን በሙሉ እንደ ወንጀል ቆጥሮ እየኮንነ መጣ እና እዚያን ሰው ሙሉ መረድ ለቀቀው ማለት ነው። እና ይህ በጣም በዛ በኩል የሆነ ወጣቶች ይመጣሉ የምንገባባል፣ በዛ በኩል የሆነ ሰው እንደፈለገ ይናገራል። ትዕግስት ነው ማምላል እና ይህ በጣም ዋና ክፋት ፖሊሶቹንም ፈሪ አድርገህ ባለፈው ጊዜ ወንጀልን የተከሰሰበትን መንገድ በሙሉ ወንጀል አድርገህ ከሰ መጠ ማለት ነው። ገብተዋል። እንደዚህ አድርገህ አካሄድ በጣም አደገኛ ነው። አንተ በኋላ አትቀጣም ማለት ነው። በኋላ ድሩ የማይፈራው መንግስት፣ ገበ ባለጌዎች የማይፈሩት መንግስት መስርተ ኤኒታይም ምንም ነገር ሊፈጠር የሚችል ሀገር ነው ማለት ነውና ይህ በጣም በጣም የሚያሰባ ሰዓት ነው። እንጸልያለን። መንግስት ግን ያው ከድሩ የማይፈራው መንግስት፣ ባለጌዎች የማይፈሩት መንግስት ነው ያለው አሁን ማለት ነው እና ይሄ እኔ በጣም የምቃወመው ጭልም አለ፣ ትዕግስትም አለ። ህግ ማስከበር ራሱ አቅም ይፈልጋል፣ አቅም ያስፈልጋል። ጠንካራ መሆን አለብህ። ይህ አቅም የለው
ናይ ዝምሮቆ ካራስ ብቻ የበየው ተሰው ይመጣል እንዴ ሰው ራቁት እንዴ ተሰቅሎ ይመጣል በየው ተው መንገድ ዝግ ነው በየው ዝግ ነው ወራ የነገር ድንገት ሊነሳ ይችላል እንዴ ያን ሰው ኢትዮጵያ ነው አጣቀም እና የትግስትም አይደለም ትክክለኛ አይደለም እና ኮንኑን የመጨረሱን ሲጀምር ወንጀለኞች መቅጣት ራሱ እኔ መንግስት ወንጀለኛ የማይፈራው በጣም ክፉዎች ሰዎች የማይፈሩት መንግስት ናይ ጤኛል ጠንከር ማለት አለበት ቆንጠጥ ማለት አለበት ከጃል ነው እኮ አቅም በላይ አቅም ይፈልጋል እንደው ለማድረግም ኮንቶ ለመንግስት ያስፈልጋል ይሄ ግን አይመስልም ለእግዚአብሔር ይጠብቀን ግን መጸለይ ነው እንግዲህ መሪ በደንብ እግዚአብሔር እንግዲህ ይህን ነገር የሚያስተካከል የሚችል ወይ መሪዎቹ እንደዛ ማድረግ ወር እንደዚህ የሚያደርግ መሪ ማምጣት ያለበት እግዚአብሔር አሁን ግን ጤነኛል ወይ ቃላት ጨዋታ ነው ስንት ነገር እዚህ እንትን እያሉ ያ ነገር ነው የሚያደርጉ ይህ በጣም አገር ማይመስሉ እና ይህ በጣም እንኳን ይህን እንድሰጠኝ ተናግሬ አላውቅም በዚህ ጉዳይ በአጭር ሰዓት ብዙ ነገር ተናገርኩ በጣም እኔ በጣም የሚያሳስበኝ ሰንስ እየሰልኩ ነው እንደ መንግስት ወንጀለኛ የማይፈራው መንግስት ድርጅቶች የማይፈሩት መንግስት ልፍስፍስ መንግስት ነው ምንም አይሰራ ዝም ብሎ አፍ ንግግር ብቻ ነው ዲጂታል ይሆን ኢትዮጵያ እንደዚህ ኖር አጠቅም የፈለገ ነገር የትም አገል እንደዚህ አይነት ነገር የለም ይህ ቀልድ ነው የልጅ ሀገር ነው የህፃናት የሚኖሩት ይመስሉ በጣም አመሰግናለሁ የነበረኝ ቆይታ አክብረኝ እንግዲህ ስቱዲዮ አምጥተኸኝ ያለብህንም የጤና እክል አውቃለሁና ለእኔ ስትል ተቸግረሃል በጣም አመሰግናለሁ ተመልካቾቻችን ከሸገር ታይምስ ሚዲያ በሸገር ስብጥር እስካሁን ስትከታተሉት የነበረው ከታላቁ የሙዚቃ ከያኒ በኢትዮጵያ የሙዚቃ ኢንዱስትሪ የራሱን ትልቅ አሻራ ያሳረፈ አንጋፋ አርቲስት ከኤልያስ መልካ ጋር ያደረኩት ቆይታ ይህን ይመስል ነበር። ሸገር ስብጥር በሌሎች ጉዳዮች ላይ እንዲሁ ትላልቅ ሰዎችን በማግኘት ለተመልካቾችና ለአድማጮች የነሱን መልእክት የነሱን ሐሳብ እንዲሁም ደግሞ የሚሰሩትን ሙያ ህይወት ምን ይመስላል የሚለውን ያንዳንዱ ነገር ጥሩ ሰዎችን ፈልገን ለእናንተ እናቀርባለን። እስካሁን ከኔ ጋር ስለነበራችሁ በጣም አመሰግናለሁ። Let's go.